ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ አብዲ ባላደው ግርፍን እንዴት መጫወት እንችላለን? ምሩን አብረን እናይ ሆናል። ከግርፎች መሃል ዛሬ ምናየው ሬጌንና ችክችካን ነው። ዛሬ ደግሞ ግርፍን እንዴት መጫወት እንችላለን? ምሩን አብረን እናይ ሆናል። ከግርፎች መሃል ዛሬ ምናየው ሬጌንና ችክችካን ነው። ከሬጌ ስንጀምር ምንድነው እናደርገው? የጊታር ክሮች ወደ ሁለት እንከፍላቸውና አክቹዋሊ ይሄ ኢማጂነሪ በኢማጂኔሽን ነው የምናስበው። ከግማሽ በላይና ግማሽ በታች ደግሞ እናስበው። የላይኛውን ክፍል ማለትም ከአንድ እስከ 3 ያሉ ክሮችን ወይንም የዲን ክር ከዛ የኤን ክር ከዛ ደግሞ የኢን ክር አንድ ላይ ማምጣት። ለምሳሌ ይሄ የላይኛው የጊታር ክሮች ክፍሎችን ማምጣት ነው ማለት ነው። ሌላኛው ደግሞ ታችኛው ያሉት ክሮች ናቸው። እነዚህ የመጀመሪያውን ክር ወይንም የኢን ከዛ ቢ ከዛ ጂ እነዚህ ነው ማለት ነው። የላይኛው የታችኛው ይሄ ከለየን በኋላ ሬጌ ስንጫወት ከቀላሉ እንጀምራለን። በደንብ እንዲገባችሁ የላይኛው ክፍል አንድ የታችኛው ደግሞ አንድ ማለት ነው። ማለትም ወደታች አንድ ጊዜ መጣጥ ነው ማለት ነው። ቪዲዮ ፖዝ አድርጉና አንዴ ሞክሩት ይሄን ነገር። ከዚያ በኋላ ደግሞ ምንድነው እናደርገው? ይሄንን ወደ ላይ አንድ እንጨምርበታለን ማለት ነው። የታችኛው የጊታር ክር ወደ ላይ አንዴ እንጨምርበታለን። የመጀመሪያው እንዴት ነበረ? እንደግማለን ከዛ ይሄንን ኮምባይን ማድረግ ነው ማለትም ክሮች መምታት ይችላል አንድ ላይ። ምክንያቱም የጂ ኮርድ ያለው ክሮች ሁሉም ድምጻቸው የያዙት ስላለ ምንም ይረብሽ ነገር የለም ማለት ነው። ነገር ግን ወደ ኤ ከመጣ ወደ ኤ ማይነር ከመጣ የኢን ክር ድምጽ አናሰማም ወይንም ስትራም አናደርግም አንገርፍም ማለት ነው። እንደምን እናደርገው? የኤ ኮርድን ስንይዝ የኤን ስትሪንግ የኤን ክር መምታት ነበር ማለት ነው። ከዛ ዲን ስንይዝ ደግሞ የዲን ክር ብቻ
የላኛዎቹን የኤንና የኢንክር ባናፋ ይመረጣል ወይም በጽጣታችን ይንሳልበት ደግሞ የላኛዎቹ ሁለቱ ክሮች ሳንመታ ወይንም ብላክ ሳናደርግ መግረፍ ነው ማለት ነው። ስለዚህ አንድ ላይ ያው ትራክ አድርገን ነው የምንሰማው። ነገር ግን የላኛው ክር እንደነካ ከሆነ ለምሳሌ ያው የተረበሸ ነው ማለት ነው። ስለዚህ የዲም ክር የዲም ኮርድስ እንጫወት የዲም ክር የብላክ ያርግን እንጫወት ማለት ነው። A minor zero. Ta A chord. A string A chord. C chords. G chords. G. Now, yasayotun ya reggae. ግፍ ቪዲዮን ፖዝ አድርጉና ይሄን ተጫውቱት። ይሄንን ማለት ነው። ከዛም ደግሞ እናደርገው የሬጌን ግርፍ አሁን ያሳየዋችሁን ይሄንን ከፍ ወዳለ ሌቭል እናመጣዋለን። ማለትም ይሄም ሬጌ ነው፣ ነገር ግን ሞር የተሻለ እና የሚያምር ድምፅ ነው የሚሰጠው ማለት ነው። ስለዚህ ይሄን ደግሞ እንጫወተው። ለምሳሌ ኢ ኮርድ ይዘን እየገረፍን ከሆነ ኢሜጀርን ሁሉንም ክሮች ማሰማት ይቻላል፣ ምክንያቱም ምንም ይረብሽ ነገር የለም ማለት ነው። ሌላኛው ኮርድ ደግሞ ዲ ማይነር ከሆነ የዲም ስትሪንግ እና ዲ ኮርድ ነው የምንመታው። ዲ ማይነር እየገረፍን የተጫወትን የኤን ማጫወት የለብን። ስለዚህ ብዙ ሚረብሽ ነገር የለውም። አንድ ላይ ግን ጥርት ያለ ድምፅ እንዲሰማ ከፈለ ግን ዲ ማይነር ስንጫወት ወይም ዲ ሜጀር ስንጫወት የዲ ክር ነው የምንጫወተው ማለት ነው። የሬጌ ክፍላችን ይመስላል። ወደ ችክችካ ስንሄድ ደግሞ ምንድን እናደርገው አንድ ያሳያችሁና ከዛ አብረን እንጋማታለን። ችክችካ እንደዚህ ነው። ጫወተው የላይኛው ክፍል አንዴ ከዛ የታችኛው ክፍል አንዴ ወደ ላይ ከዛ በኋላ ወደ ታች ሁለቴ ከዛ ወደ ላይ አንዴ ቀስ
ሰንበት እንጫወት ጭጭካ ግርፍ ይሄን መስላል ለዚህ ቻናል አዲስ ከሆናችሁ ይሄን ቻናል ሰብስክራይብ በማድረግ ይደግፉን ቻናሉን አባ